بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وموالاه. مستمعي الكرام، السلام عليكم ورحمة الله وبركاته. باب الموعظة عند القبر. نبي عليه الصلاة والسلام بمن يوم أغطامي ياو وقتاو يهونا تمرتن يسطو نبرنا ለደስታም ሆነ ለመከራ ለሁሉም ነገር እስላም መመሪያ ስላለው ከለታት አንድ ቀን የሆነ ጓደኛችን ሞቶ ይላሉ። አሊ ኢብኑ አቢ ጣሊብ እንደሚያወሩት ረዲየላሁ አን መቃብር ሄርን መቃብር አካባቢ ላይ መቃብር እየተቆፈረ እስከሚደርስ ድረስ እዛ ሰብሰብ ብለን በመጠበቅ ላይ ያያለን። ነብዩ ወደ ኋላ ነበሩና መጡና ከኛ ተቀላቀሉ ይላል። እና መጣው ፈቃደ ቁጫሉ ወቃድና ሐውለው ሳቸውን ዙሪያ ከበን እኛም ተቀመጥነው ይላል። በጃቸው የሆነች እንጨት ነገር ይዘው ነበር። በዛች አሸዋውን መሬቱን እንደዚ ቆፈር ቆፈር ማረግ ጀመሩ። ልክ እንደሚተክዝ ሰው ማለት ነው። እና ከዛው እንግዲህ ሳቸው ግርማ ስላላቸው የሚፈልጉትን ነገር እስከሚናገሩ ድረስ ሰው ያናግራቸው። ለከ እንደም የሆነ ነገር የሚያሳብ ያዘ ሰው እንግዲህ በጆ ወይም በጣቱም መሬት ጫርጫር ያደርጋል ሐሳቡን ለማሰባሰብ ማለት ነው። በዛ መልክ ካደረጉ በኋላ ቀጥ ብለው ወደኛ መናሉ ማሚንኩ ሚን አሃዲን ኢላ ወቀድ ኩቲበ መቃዱሁ ሚን النار ወመቃዱሁ ሚን الجنه አሉ። አሁን እናንተ እዚህ ያላችሁት ያንደንዳችሁ ነሶከፍ አሉ። ያንዳንዱ መቃዱሁ ሚን النار መከመጫው ጀሃነም ከሆነ መከመጫው ጀሃነም መሆኑ ተወስኖለታል። ጀነትም ከሆነ ጀነት መሆኑ ተወስኗል። ከዚህ ውጭ ማንንም የለም አሉናል። እንግዲህ ሰዎች ወደ ዲናቸው እንዲመለሱና ከተለያዩ እንግዲህ አጉል አስተሳሰቦች እንዲወጡ እንዲባንኑ ማድረጋቸው ነው። እንግዲህ ሰው ለኑሮው ነው ሁልጊዜ የሚያስበውና የሚከነከነው። ስለ ዱንያ ምን እርቼ ምን ሰርቼ ተላላችሁ አላህ ዘንድ ግን በእያንዳንዳችሁ ምን እንደተወሰነባችሁ አታቁም። ከሁለት አንዱ ነው። አንዱ ከመሐከላችን ለምሳሌ ለጀሃነም የተመደበ ሊኖር ይችላል። ሌላው ደግሞ ለጀነት የተመደበ ሊኖር ይችላል። ይሄንን ሐሳብ ብታስተውሱ እያንዳንዱ ሌላ ማይረባ ሐሳብ ውስጥ አትገቡም ነበር። በዚህ ጉዳይ ምን ያህል ያስባችሁ ነው በማለት አነሱ ይላል። قالوا يا رسول الله افلا نتكل على كتابنا علواچو ያኔ ደነገጡና ታዲያ ሁሉ ነገር ገና አስቀድሞና በክሮ አላህ ዘንድ ተወሰኑ ከሆነ እድላችን ለጀነትም የተባለው ለጀነት ለጀሃነም የተባለው ለጀሃነም መሆኑ ከተረጋገጠ እኛ እለት በለት ምን ሰራው ስራ ምንድነው ትርጉሙ? ያ አንዴ ወስኗል የሆነው ሆኗል ያው አላህ የፈረደውን ቀበላለሁኝ ብለን ቁጭ እንበል ወይስ ስራ መስራቱ ምንድነው የሚያመጣው ለውጥ ብለን ጠየቅናቸው። فقال اعملوا فكل ميسر لما خلق له ይሄ ደግሞ ሌላ ስተት ነው አሉ። አላህ ቀደም ሲል እድላችን ወስኖታል። የጀሃነም የጀሃነም ነው የጀነትም የጀነት ነው ማለት ስራ አትስሩ ማለት አይደለም። እንዳውም እንድትሰሩ ነው የሚገፋፋችሁ። መስራት አለባችሁ። አላህ Subhanahu Wa Ta'ala የሚያሰራችሁ መጀመሪያ በወሰነው ውሳኔ መሰረት ነው አሉ። አላህ በኸይር መደበለትን ለጀነት ያለውን ኸይር ስራ እንዲሰራ ያተጋዋል። ለጀሃነም ያለውን ደግሞ ያሰንፈዋልና ያልፈሰፍሰዋል። ስለዚህ ስራ ተው ማለት አይደለም። ስራማ መስራት አለባችሁ። ግን ስለሰራችሁ አትኩራሩ። ምን አለብኝን ብላችሁ እንዳትንደላቀቁ ወይም ደግሞ ስላጠፋችሁ ተስፋ እንዳትቆርጡ ነው እንጂ ስራማ መቅረት የለበትም። ምክንያቱም ስራ ያ አላህ ውሳኔ መገለጫ ነው ራሱ። አላህ Subhanahu Wa Ta'ala ለኸይር መረጠው ሰው ኸይርን እንዲሰራ ያገፋ ያበረታታዋል። መጥፎ የፈረደበት ከሆነ ደግሞ በመጥፎ ላይ ያተጋዋል ማለት ነው። በማለት ስለ ቀደርም ጭምር አስተማሩን ይላል ማለት ነው። ስለዚህ እንግዲህ አንድ ሰው ከመሐከላችን በሚለይ ጊዜ አሁን እንዲያጋጠመን ያው ወንድማችን አብዱል መጅድ ተለይቷል። ስለሱ ብዙ ማውራቱ ሳይሆን ራሳችንን መጠየቅ እንዳለብን ነው የሐዲስም ያመለክተው ማለት ነው።
እናሱ የሰራውን ሰርቶ ያደረገውን አድርጎ ጌታው ጋር ሂዶ አልተገናኝቷል አሁን ስራው ጋራ። እኛስ ምንድነው እንደዚህ ድንገተኛ ጥሪ ቢመጣብን ምን ይዘን ነው የምንሄደው? ምን ያህል ተዘጋጅተናል? ብለን እንድንራሳችንን እንድንጠይቅ ነው ይህ ሐዲስም ያመለክተን ማለት ነው። ስለዚህ የአይነት ግንዛቤ ሊኖረን ይገባል ማለት ነው። አንዳንዶቹ ይህን ረሰውና ዘንግተው እንዳውም ልክ እንደማንኛውም ሙስሊም እንዳልሆነው ሰው በፎቶግራፍ ባሻንጉሊት ባበባ በተለያዩ ነገሮች እያብለጨለጩ ሱራ እየደረደሩ እንትን የሚሉ ሰው ይሄ ከእስላማዊ አስተምሮ ጋር የሚሄድ ነገር አይደለም። ከዚህ ተቆጥበን ይልቁንስ ራሳችንን እንጠይቅ። ይህ ሰውዬ በህይወቱ በቁመናው እያለ ምን ይሰራ ነበረ? አላህ ስብሐናሁ ወተዓላ ይቀበለውና እንዳየነውና እንደሰማነው በጣም በዲን ዙሪያ ይተጋ ነበረ ማለት ነው። ኸይር ይወድ ነበረ፣ መማር ማስተማር ይወድ ነበረ። በዛ ነገር ላይ ነበረና የሚተጋው ያንን ደግሞ ውጤቱን የሚያገኝበት ቦታ ሄዷል ማለት ነው። አሁን እኛ በዛ መልክ ነው ያለነው ብለን ራሳችንን ልንጠይቅ ይገባል። በዛ መልክ ከሆነ እሰየው፣ በዛ መበርታት አለብን። ከዛ ያነሰ ከሆነ ግን ወንድማችን ምንወደውና ፈለጉን ምንከተል ከሆነ እንደሱ በአላህ በወደደው መንገድ እንድንሄድ ራሳችንን ማዘጋጀት አለብን። ከዙ ከለሶ ስርዓት ጀምሮ ማለት ነው። እና አላህ አልወደደውን ነገር መስራትና መናገር በአንድ ሙናሰባ ላይ አግባብ አይደለም ማለት ነው። ሌላው ዱዓ ልናረግለት ይገባል። አሁን እሱ ከስራ ውጤቱን የሚረከብበት ቦታ ሄዷል። እኛ ግን ገና ኢባዳ ቦታ ላይ ነው ያለ ነው። በአካል በጤንነት ያለ ሰው ያው ማንኛውንም የቻለውን ኸይር ቢሰራ አላህ ይቀበለዋል። ለምን አልየውም አመሉን ወላ ሂሳብ ወገደን ሂሳብ ወላ አመል እንደተባለው ዱንያ የሥራ መስክ ናት። ለዲናችንም ሆነ ለዱንያችን የሚበጀንን ከሰራን በህይወት እስካለን ድረስ ማምረት እንችላለን ማለት ነው። ስለዚህ አሁን እሱ ከኛ የሚፈልገው ነገር አለ። መብላት፣ መጠጣት፣ መልበስ፣ ማጌጥ አይፈልግም ካሁን በኋላ። የሚፈልገው ግን አላህ ይርሃሙ አላህ ይغفر له ተልብ የሚጸልይለት ሰው ይፈልጋል ማለት ነው። ይቺ ዱዓ ተብዙዎቻችን መካከል አላህ የሚሰማው ሰው ካለ ተልባችን አላህ ይርሃሙ አላህ ወንድማችን ይዘንለት ብለን ዱዓ በመናደርግበት ጊዜ በተለይ በሩቅ አገር ያለን ሰዎች አስቲጃባ ልናገኝ እንችላለን፣ በዚህ ሊጠቀም ይችላል ማለት ነው። ባደና ነብዩ አለይሂ ሰላቱ ወሰለም አንድ አስከሬን ተቀብሮ ሲያበቃ አፈሩን መልሰው እንዳበቁ ቆም ብለው ለአንድ አፍታ استغفروا لأخيكم ሚሉ ነበር። ለወንድማችሁ ምህረት ጠይቁለት። ወሰሉ ለሁ ተስቢት ጥያቄ ይመጣለታል በመቃብር ውስጥ ሶስት ጥያቄዎች። እነዛ ጥያቄዎች ሲመጡ እንዳይደናገር እንዳይደናበር አላህ መልሱን እንዲወፍቀው እስቲ ወንድማችንን ይቀርበለው አንተ መልሱን አስተካክለት ብላችሁ ጸልዩ ይሉ ነበር ማለት ነው። አሁን ወካታ የሆነ ያልሆነውን ማውራትና እንት ማለትተን ተልባችን ወንድማችንን በአሁን ሰዓት አላህ Subhanahu Wa Ta'ala ትክክለኛውን መልስ እንዲሰጠው አላህ ደግሞ Subhanahu Wa Ta'ala ሰው ነውና ስተቱን ይቅር ብሎ እንዲያልፈው መልካም ስራውን እንዲቀበለው ደረጃውን ከፍ እንዲያደርግለት መጸለይ ይኖርብናል ማለት ነው። ይሄ ነው ለሱ የሚጠቅመው። አለበለዚያ ዝም ብለን ብናወራ ምንም የሚጠቅመን ነገር የለም ማለት ነው። አሁንም በሌላው ሐዲስ ነብዩ አለይሂ ሰላቱ ወሰለም ኢዳ ደፍ አንድ ሱሐቢ አምር ኢብኑ አልዓስ የተባለ ሱሐቢ ንዛዚ ያደረጉ ታመው ማሞቻቸው ሲቃረብ የሆነ ንዛዚ ያለኝ አሉና ለቤተሰቦቻቸው እና ለጎለ ዘመዶቻቸው ንዛዚ ይናገራሉ። ተነብዩ የሰሙት መሰረት ማለት ነው። ምን አሉ? قال اذا دفنتموني እኔ ሙቼ በመተቀብሩ ጊዜ አሉ فاقيموا حول قبري قدر ما تنحر جزر ويقسم لحمها እና ለከ ቀብሩን አፈሩን መልሳችሁ ስታበቁ ቶሎ ግርብላችሁ አትመለሱ አሉ። አንድ ግመል ታርዶ ተገፈስ ጋው ተቆራርጦ እስተሚከፋፈል ድረስ የሚሆን ጊዜ ቆዩልኝ ቢያንስ አትቸኩሉ አሉ። እና እንግዲህ በዛ ጊዜ ሰዓት የለምና በዚህ የሚቆዩበትን ጊዜ ግመል ታርዶ የሚከፋፈልበት ጊዜ ያህል ቆዩ። ሀታ አስተኒ ሰቢኩም አሉ። ወዳውኑ ግርብላችሁ ከሄዳችሁ ተደናግጬ ተነናብሬ ጥያቄ ሲመጣልኝ መልስ ላጣ ይችላልሁኝ።
እዛ አጠገቤ ዙሪያውን ሆናችሁ መቃብሩ ዙሪያ ዱዓ ብታረጉልኝ ነብዩ እንዳሉት اللهم اغفر لي اخنا فلان بتلو ያኔ እኔ ምረጋጋና መልሱን ለመመለስ ይችል ይሆናል አሉ። وعلم ماذا اراجع به رسول ربي يال የጌታ መልእክተኞች እዚህ መቃብር ውስጥ እንጥላቸው ይስተዱ እና የሚጠይቁት መላእክቶች ይላካሉ። እነሱ ሲመጡ የማላቃቸው ፍጡሮች ስለሆኑ ደናገጥና መልሱ ይጠፋብኛል በየፈራለሁኝ። ግን እናንተ በአካባቢ ካላችሁ የሰው ድምጽ ከተሰማኝ ምናልባት ልረጋጋ ይችላልውና እዛው ዙሪያ የሆናችሁ ዱአ አድርጉልኝ ብለው ኑዛዚ ያደረጉ ይላል። እና ይሄ ከራሳቸው አስተያየት ሳይሆን ያው ከነብዩ ቀድም ባለፈው ሐዲስ እንደተጠቀሰው አንድ ሞተ ሰው ተቀብሮ ሲያበቃ ዱአ ማድረግ እንደሚጠቅመው ስላስተማሩ ከዛ ተነስተው ነው ማለት ነው። ሌላው እንግዲህ አንድ ሰው ምናልባት የሰው ሐቅ ካለበት ምናልባት ሰው ተበድሮ ተጓደኛ አቃተውሶ ረስቶት ሊሆን ይችላል። ዋናው የምንጠቅመው በዚህ በወንድማችን ወይም በእህታችን ላይ ሐቅ ያላችሁ ሰዎች እባካችሁ በሰው ሐቅ እንዳይጠየቅ አፉ ማለት ትችሉ ከሆነ አፉ በሉ ካልሆነ ደግሞ ንገሩና እኛ እንከፍላችኋለን ማለት አለበት ትክክለኛ ወንድምና ዘመድ የሆነ ሰው ማለት ነው። ይዝም ብሎ ወካታና ሜታ ሳይሆን ምናልባት የተረሳ ነገር እንኳን ካለ በሱ ላይ ሐቅ ያላችሁ ወአፉ በሉት ካልሆነም ደግሞ ሂሳብ አለ ብላችሁ ንገሩን እኛ እንረይም ከፍልለታለን ካል ይሄ ነው ደግሞ ሌላው የሚጠቅመው ማለት ነው። እና አላህ እንግዲህ ሱብሃነሁ ወተዓላ ሙእሚኖች በህይወታቸውም ከሞቱም በኋላ መደጋገፍ ስላለባቸው በተቻለ መጠን የሞቱ ወገኖቻቸውን መጥፎ ነገር እንዳያጋጥማቸው መጠንቀቅ የጎደላቸውን ማሟላት ነው ያለባቸው ማለት ነው። ይሄን ካደረግን ነው አላህ ሱብሃነሁ ወተዓላ ለኛም ጥሩ አጅር የሚሰጠን ሟቹም ወገናችን የሚጠቀመው ማለት ነው። ሌላው ደግሞ ሳያጋንኑ የሟቹ ወገኖቻችንን መልካም ገጽታ መናገርም ይፈቀዳል በመሰረቱ ማለት ነው። ውሸት ሳንጨምርበት ሳናጋንን ኸይረኛ ከሆነ የቅርብ ጓደኛ ዘመድ በተሰብ የሆነ ሰው የሩቅ አያቅምና ይሄ ሰው እኮ እንደዚህ ይል ነበር እንደዚህ ያደርግ ነበር ጥሩ ሰው ነበር መልካም ስነ ምግባር ነበረው በኢባዳው ትጉ ነበር ዲንን ወድ ነበር ብሎ በእናገር ይጠቅማል። ለምን ያላወቁ ሰዎች የበለጠ እንዲያውቁትና እንዲወዱት ዱአ እንዳረጉለት ይገፋፋልና ማለት ነው። እንደገና ደግሞ ሸሃዳው ራሱ ይጠቅማል። አንቱም ሸሃዳኡላሂ ፈአርዲህ ብለዋል ነብዩ አለይሂ ሰላቱ ወሰለም። በሚቀጥለው ሐዲስ እንደሚጠቀሰው ምናሉ ከለታታ እንዲቀን ነብዩ ሷሃቦች ጋር ተቀምጠው ይያሉ ጀናዛ መጣሉ። ጀናዛ በሚመጣ ጊዜ ማን ነው የማን ነው ብሎ ሲጠያየቁ የገሌ ነው እኮ ይሏቸዋል። ያኔ ጥሩ ሰው ነበርና እና ገሌ የተባለው እኮ ነው ሱብሃንአላህ ገሌም ወታአላህ ይርሃመው ምን አይነት ጥሩ ሰው ነበር ምናምን አሉ ያሉ ሰዎች። ያኔ ነብዩ ምን አሉ ወቃለ ወጀበት አሉ ወጀበት ተረጋገጠች አሉ። እንደገና ትንሽ ቆየት ብሎ ሌላ አስከሬን መጣ። አሁንም እንደ ማን ነው አስከሬን ሲሏቸው ገሌ ነው ይላሉ። ያ ሰው ደግሞ በአጋጣሚ በተቃራኒ መጥፎ ሰው ነበር በቃ መገላገል አሉ። ደግሞ ያንን ሲሰሙ ማን ነው ሰዎቹ ስማ በጥባጭ አስቸጋሪ ሰው ነበር ደግ ተገላግለናል ብለው ተናገሩ ሰው የተንሾካሾኩ ማን ነው። ያኔ አሁንም ረሱል ወጀበት አሉ ተረጋገጠ አሉ። ያኔ ምንድነው ተረጋገጠ የምትሉት ብለው ጠይቋቸው ሀዛ አሰነይቱም አለይህ አኸይራ የመጀመሪያው ሰውዬ በመልካም አወደሳችሁት ጥሩ ሰው ነበረ በኢባዳው ትጉ ነበረ ሙእሚን ሳሊህ ነበረ ለሰው ደግ ነበረ አላችሁ እናንተ ጥሩ ምስክርነት ስትሰጡት አላህ ደግሞ ለጀነት መድቢዋለሁ ብሎ ለሱ ጀነት ወሰነለት ለዛ ነው ጀነት ተረጋገጠለት ማለት ነው አሉ። ሁለተኛው ሰው ደግሞ መጥፎ እንደነበረ ተናገራችሁ ያኔ ጓደኞቹ በተሰዎቹ በመጥፎ የመሰከሩበት ያው ከሆነ እኔም ለጀሃነም አድርጌዋለሁ ብሎ ወሰነበት በዛ በዛኛው ጀነት ለዚህኛው ጀሃነም ተወሰነ ማለት ነው። አንቱም ሸሃዳኡላሂ ፈአርዲህ አሉ እና እናንተ በመሬት ላይ ያአላህ ምስክሮች ናችሁ። ተከክለኛ ሙእሚን የሆነ ሰው እንግዲህ ያልሆነውን አይናገርም ተተናገረው ውሸታም ነውና የሚሆነው ግን የምታቀውን መጥፎውንም በመጥፎነት መልካሙንም በመልካምነት ትችት ካደረክ ያ ነገር በአላህ ዘንዳ
ግምት የሚሰጠው ይሆናል ማለት ነው። ስለዚህ መልካም ገጽታውን እናቀው ከሆነ ያ መልካም ገጽታው እንዲነበር ብለን መናገራችን ጥሩ ነው ሳናጋንና ሳንጨምርበት ማለት ነው። መጥፎ ከሆነ ደግሞ ብንቆጠብ ይሻላል ተማጋለጥ እንደዚህ ያረግ ነበር እንደነበረ ተማማት መተው ይሻላል እሱ አላህ ዘንድ ይዷል ካሁን በኋላ خلاص ብሎ መተው ይኖርብናል ማለት ነው። እና እነዚህን የመሳሰሉ አዳቦችን ነው መተግበር ያለብን በወንድማችን ዙሪያ ማለት ነው። በመጥፎ አናንሳ በመልካም ሁኔታው ብናወድሰውና ላላወቁ ብናስተዋውቀው እንደገና ስትፋር ብናረግለት ሐቅ ካለበት ደግሞ ሰዎች ይረሳሉ አንዳንድ ጊዜ ሐቅ ያላችሁ ሰዎች ባካችሁ አፉ በሉት ካልሆነም ደግሞ እኛ እንከፍላለን። በተለይ ባሁን ጊዜ ቀደም ሲል የተሰበሰበ ፍራንክ አለ የፈለገው ነገር ቢመጣ ደመክፈል ዝግጁ ነን። ስለዚህ ሐቅ ያላችሁ አትፈሩ መጠየቅ ትችላላችሁ ማስረጃ ካላችሁ እያላችሁ አስተውሷቸው ማለት ነው። ሌላው በመንደሻው ላይ እንደተከስኩት ራሳችንን አንርሳ እኛም ነገ እንደዛ ማን ሆነበት ምክንያት የለም። ሰው ታሞ ብቻ አይደለም የሚሞተው በድንገትም ይሞታል። ስለዚህ እሱ ብቻ ሞተ خلاص ብለን እኛ መውካካት የለብንምና የነገው ተረኛ ማን ነውን የለሆን ይችላልሁን ብለን በተቻለ መጠን በመጥፎ ሁኔታ ላይ ያለን ተውባ አርገን ወደ ጌታችን እንድንመለስ በመልካም አቅጣጫ ላይ ያለን ደግሞ የበለጠ እንድንተጋና እንድንሰራ መበርታት ይጠበቅብናል ማለት ነው። ይሄንን ካደረግን አንጌ ሞት ለማንም አይቀርምና ዋናው ነገር እዛኛው ዓለም በመነሄድበት ጊዜ የዘላለም ኪሳራ እንዳያጋጥመን መጠንቀቁ ላይ ነው እንጂ ሞት ምን ጊዜም ያለ ነው ወደደም ጣላንም ፈራነውም አልፈራነውም የማይቀር ጉዳይ ነው ማለት ነው። ሌላው ሀዘን የተጫነው ሰው ቢያለቅስ ማለት እንባው ቢወርድ ወይም ደቦለ ስሜቱ ልቡ ቢነካ ቢንሰቀሰቅ ወንጀል የለበትም ምንም ችግር የለም የራህማ መልእክት ነውና ማን ነው። ግን ባፉ ያቅራራ እየዘላባበደ የሆነ ያልሆነው ነገር ሚል ከሆነ ነው ክልክል የሚሆነው። እና አንድ ሰው በጣም የሚወደውና የሚያከብረው ሰው በሚያጣ ጊዜ ስሜቱን መቆጣጠር ያቅተዋል ይንሰቀሰቃል እንባው ይወርዳል ልቡ ይርገበገባል። ይሄ ችግር እንደሌለው ነው ነብዩ አለይሂ ሰላም የተናገሩት። ግን አንድ ሰው ምንም ሳያዝኑ ሸቱ ለይስሙላ ብቻ ያንጎራጎረ ልክ እንደ ዘፋኝ ዜማውን ይደረድራል ያ ክልክል ነው በጃሂልያ ጊዜ የተባለው ነውና ማን ነው። እና አብዱላህ ኢብኑ ዑመር እንደሚሉት ረዲየላሁ አንሁ قال ለአስሐቢ ነብዩ አለይሂ ሰላቱ ወሰለም ከለታታ እንዲቀን ለማ ወሶሉ አው ለማ ወሶሉ ለሂጅራ ሂጅር የሚባል ቦታ ላይ ሲሄዱ ወደ ተቡክ በሚሄዱ ጊዜ ዋዲል ቁራ የሚባል አካባቢ የሰሙዶች ሀገር ባደጋ የጠፋ ሀገር ነበር። እዛ ቦታ ላይ ሲደርሱ ላተድኹሉ አለ ሃውላ አልሙአዘቢነ ኢላ አንተኩኑ ባኪነ እነዚህ በቅጣት ላይ ነው ያሉት ወጥሮ ተስንት ሺህ አመት በፊት የጠፉ ሰዎች ናቸው። በእነሱ ሀገር ላይ አልፈው ሲሄዱ እዛ አካባቢ ላይ ከቻላችሁ እያለቀሳችሁ እነሱን ያየ አይን በእነሱ የደረሰ አታድርስብን እያላችሁ እያለቀሳችሁ ለፉ በዚህ ቦታ ማልቀስ ካልቻላችሁ ደግሞ ቅስማችሁን ሰብራችሁ አልቃሽ መስላችሁ እንኳን ማለፍ አለባችሁ አሉን ይላል። ፈኢለም ተኩኑ ባኪነ ፈላተድኹሉ አለይሂም ላይሲቡኩም ማአሳበኩም በእነሱ የደረሰ በእናንተ ላይ እንዳይደርስ ይላሉ ማለት ነው። ስለዚህ እንግዲህ ነግበኔ ማለት አስፈላጊ ነው ሁልጊዜ ማለት ነው። የሞተ ሰው የሱ ብቻ አይደለም እሱ ተረኛ ስለሆነ ነው ነገም ሌላ ተረኛ አለ ከነገም ወዲያ ሌላ ተረኛ አለ። እኔ ምናልባት ነገ ከነገ ወዲያ ተረኛ ልሆን እችላለሁ ካለ ግን አንድ ሰው መልካም ለመስራትና ከመጥፎ ለመመለስ ራሱን ያዘጋጃልና በዚህ መልክ ነው መንቀሳቀስ ያለብን ይላል። ያ ዛሬው ድርሳችን እዚህ ላይ ይተካለላል። አላህ ወንድማችንን ይማረው ይቅር ይበለው ደረጃውን ከፍ ያድርገው ባለች እድሜው ለኡመቱ ብዙ አገልግሎት ሰጥቷል አላህ ይቀበለው እኛንም ደግሞ አላህ ለሚወደው ነገር ይወፍቀን ተመጥፎ ሁሉ ይጠብቀን ይላል። እዚህ ላይ እናቆማለን። ወሰለላሁ ዐለ ነብዩ ወለ አለ ከ ሰላሙ አለይኩም ወራህመቱላህ።